سلفكروز سمر عيالتك بره سلفكروز سمر عيالتك እንጀምራለን ዛሬ ሶስተኛ የምናጠራው ሶስተኛው ርስ ከዚሁ የምናጠራው ጻል ፍላይ ኢሞሽናል ሄልዝ ዊመን ዳይን ፎር ዘ ሮንግ ቲንግስ ምን ነው ራሱ ወይንም መሞት ለሚገባ ነገር ብቻ እንደሞት መሞት ለማይገባ ነገር እንዳንሞት የሚል ነው ራሱ ወይንም እግዚአብሔር ለነኖርለት ለሚገባው አላማ እንድንኖር እግዚአብሔር ሞቱ ላላለን ነገር እንዳንሞት ከእግዚአብሔርን ቃል በትክክል ካለመረዳትም ይሁን ከባህልም ይሁን ማለት ካደግንበትም ሁኔታም ቢሆን ይዘን የመጣነውን አስተሳሰቦች ለማስተካከል ነው ያ መጽሐፍ የሚያወራውና ስለዚህ በዚህ ርስ ላይ ከእና እንትዩት አብረን ዲስከስ እናደርጋለን ማለት ነው ዋናነት በዚህ ርስ ላይ የምናየው ያው ነፍስም ነን መንፈስም ነን ስጋም ነን ስለዚህ ሶስቱን ለምንከባከብ የሚያስፈልግ ነገር ነው ማለት ነው ይሄንን ካላደረግን ሙሉ ደስተኛ ሰዎች ልንሆን አንችልም መንፈሳዊ ብቻ በመሆን ደስተኛ መሆንም አይቻልም ወይንም ስጋ ላይ ብቻ ወይንም ነፍስ ላይ ብቻ በማተኮር ደስተኛ መሆን አይቻልም እና እነዚህ ደግሞ የውጤቶቹ ያው በሚገለጠው በቃሉ በፊዚካል ሰውነታችን የሚገለጥ ነገር ነው ማለት ነው ኢሞሽናችን ይገለጣል በኤቭሪዴይ ላይፋችን ማለት ነውና በዚህ ጥናት ላይ ሐሳቡ ምንድነው አንዳንድ ጊዜ ክርስቲያን ሆነን እየኖርን ግን ያረካ ቁጭት ያለበት ሙሉ ያልሆነ ሁሉ ጊዜ ሆነ የጎደለ ነገር እንዳለ እያሰብን ግን ዝም ብለን ኖራል ያገለገልን ምን ኖራለን keep our life ግን እግዚአብሔር የሚፈልገው ኢየሱስ ክርስቶስ ምንድነው ያለው እሱ የመጣው ህይወት ሊሰጠን የሚሰጠን ህይወት ደግሞ ምን አይነት ነው የተትረፈረፈ ህይወት ነው ስለዚህ ያንን የተትረፈረፈ መጽሐፍ ቅዱስ የተትረፈረፈ የሚለው ህይወት ሳንቀምሰው ዝም ብለን በእውቀት ብቻ ያያወቀው እንዳናፍ ስለዚህ ምን እንደ ኢንዲቪዥዋል ማለት ለእኔ የተለየ ፐርሰናሊቲ ያለኝ ከህይወት የተካጀ የተለየ ፐርሰናሊቲ ያለኝ ስለዚህ ያ ግን በተለይ በተፈጥሮ እግዚአብሔር በውስጣችን ያስቀመጠው ይሄንን ማንነት ቆም ብለን አይተን ምን ያደረኩ ነው ይኖርም ለያንን ነገር ኬር ያደረኩ ነው ወይስ ሁሉ ጊዜ ለሰው ብቻ ነው ነው ጮሩ ነው ማለት እግዚአብሔር ቃልም እንደሚል እሱን ፓርት እንደያለ ፊልጵስዩስ ላይ ያለውና የውስጣችንን ድምጽ እየሰማን ነው ነው የውስጤ ውስጥ ሌላ ጩኸት አለ ወይ ዝም ብዬ ከውጪ ከማደርገው ነገር ከሚጠበቅብኝ ብቻ ያደረኩኝ ሰዎች የሚጠብቁብኝ ትዳር የሚጠብቁብኝ ልጆች የሚጠብቁብኝ ነው ያንን ብቻ ያደረኩኝ ግን የውስጤን ጩኸት ግን ችላ ብየዋለሁ ወይ ምክንያቱም ደስታችን ይሄ ኮሙኒኬት ከራሳችን ጋር የምናደርገው ከዚህ ከህሊናችን ጋር ነው አይደል እና የኛ ህሊናችን ምን የሚለውን እንሰማለን ወይ የውስጠኛው ጥያቄያችንን እንሰማለን ወይ ስለዚህ ቆም ብለን ለራሳችንም ኬር ማድረግ ራስን መውደድ አይደል ማለት ባግባቡ መጽሐፍ ቅዱስ ሁሉንም ባግባቡ አድርጉ ይላል አይደል ስለዚህ ለራስ ኬር ማድረግ ሰልፊሽ መሆን አይደለም የሚለውን ሐሳብ ላይ ነው ከረጅ ለናረገ የቶችንም እንፈልገው ማለት ነውና ለዚህ ከሰዎች ለየት ለሚያረገን ማንነት እንዳንሞት እልቁንስ እግዚአብሔር ለሰጠን ለዛ የተለየ ጽጦታ ለዛ እግዚአብሔር ለሰጠን ፐርሰናሊቲ ያንን እንድናሳድገው ምን ሳይሰማን ግልጅነት ሳይሰማን ማለት ነው ሰልፊሽ የሆነን ሳይመስለን ያንን እንድናደር ምን ያረጋግን ነው ራሳችንን ይያከብራል ነው ራሳችንን እናከብረው የሆነ ትዕቢት እኛ በሚለው ሴንስ ሳይሆን ግን ይሄ የተሰጠኝ ህይወት ከእግዚአብሔር እንደሆነ በእግዚአብሔር ፊት ዋጋ እንዳለ ስለማቅ የኔ ስሜት ቫሊድ መሆን ስላለበት ወይንም ቫሊድ ስለሆነ you know ስለዚህ ተን ምን ያለነ መጠበቅ እንዳለብኝ በማመን ማለት ነውና መጽሐፍ ቅዱሳዊ ነው ያ በሚል እግዚአብሔር በእኛ ውስጥ ያስቀመጠው ችሎታ ፍላጎት ስጦታችን እንዳለና ለህቶችም ስለሆነ ይሄ መልእክታችን ወይንም እናጠና ያለነው ምን እናረጋለን ፐርሰናሊ የራሳችንን ያንን ኬር ለማድረግ ለኔ ብለን የምናረገው ነገር አለ ወይ ወይስ ሁሉ ጊዜ ለሌላ ሰው ብቻ ነው ነው ባላንስ እናረጋለን ወይ ምክንያቱም ራሴ ካለሁ ነው ለሌላ መስጠት የምችለው
እኔ ብቻ የሚል ህይወት እሱ እግዚአብሔርን አያውቅ ይማራሚ ግን ሌሎችን እንኳን መውደድ የምንችለው ራሳችንን በወደድ ነው ሌሎችን መቀበል የምንችለው ራሳችንን በተቀበል ነው በዛ ልክ ነው እግዚአብሔር ቃል ምክንያቱም ጎረቤትን እንደራስህ ውደድ ካለ ራሴን ማልወድ ከሆነ ዋጋ እንዳለኝ የማምን ሰው ካልሆንኩኝ እንዴት አድርጌ ነው ጎረቤቴን የምወደው አይደለም ወይንም በወደው እንኳን ወይንም በቀበለው እንኳን ሞቲቬት ትክክል አይሆንም ምክንያቱም ወይ ጨዋ ስለሆነ ሊወደድኩት ወይ ለሚጠቅመኝ ስለሆነ ነው ግን ኖ እግዚአብሔር እኔን ባየበት ግን እይታ ራሴን አይቼ ራሴን መቀበልና መወድ ሰው ሆንኩኝ ጎረቤቴንም ስወደው በእግዚአብሔር አምሳል እንደተፈጠረ ይሮ ለኔ ምሕረት ያረገልኝ ጌታ ለሱ ምሕረት እንዳደረገለት ስለማምን በእግዚአብሔር እይታ ስለማይ የዛ ጊዜ ከላረገለታለሁ ስለዚህ እግዚአብሔር ቃል ወደ ራሳችን እንድናይ በዛ መንገድ ኢንካሬጅ ያደርገናል ማለት ነውና ይሄ ለክርስቲያን ሰዎች በተለይ ሞር ዛሬ እንድንነጋገርበት እንፈልገው ምንድነው ይሄ ራስን መካድ የሚለው እግዚአብሔር ቃል እንዴት ነው እንደረዳ ራስን መካድ የሚለው የትኛውን ማንነት ነው እግዚአብሔር እንድንክድ የሚፈልገው ይለው ይሄ ሰልፍ ድናያ ነው የትኛው ሰልፍ ነው እግዚአብሔር ድናያው መጀመሪያ ሰልፍ ስንል ሰልፍ እንዳለ ይሄ የተለየ እኔ የምለው ማንነት እንዳለ አክኖሌጅ አደርጋለሁ ማለት ነው ስለዚህ የትኛውን ነው መጽሐፍ ቅዱስ ካጂ የሚለው እና እዛ ላይ ነው የምንነጋገረው ወዲ ያንቺ እዛ ላይ ሐሳብሽ መስጠት ትችያለሽ ራሳችን ነው ከእግዚአብሔር ራሳችን ከእግዚአብሔር የተሰጠን አደራ ነው በቃ ራሳችን እግዚአብሔር ለእኛን ራሳችንን የሰጠን አደራ ነው በቃኛ በመጀመሪያም ካወቀን ኢየሱስ ክርስቶስ ህይወቱን የሰጠልን ሰዎች ነን ተራ ሰዎች አይደለም እና ወደዚህ ህይወት ሲያመጣን እግዚአብሔር ነው አይደል ወሰነን አስቀድሞ መረጠን የሚለውና ሲመርጠን አላማ አለው በእኛ ላይ በእያንዳንዳችን ላይ እና ማንነታችንን በክርስቶስ የከበርን ሰዎች እንደሆንን ስናውቅ ያንን በቃ ለሰው መስጠት የምንችለው ነገር አለን በቃ እግዚአብሔር ሁሉ ሰው የተለያየ ባህሪ ያለው ሁላችን የተለያየ ያለን እግዚአብሔር የሰጠን ስጦታ አለ አመለካከታችን በሁሉ ነገር የተለያየና ሰው ሰልፍ ሲባል ፊዚካሊ አይደለም ግን ከውስጥ የሆነ ነገር አለ ያንዳንዳችን አይደለም የሚለየን ነገር አለና ያ የከበረ ነገር አለ ሁላችን ለሌሎች ልንሰጠው የምንችለው ነገር እና ያንን መስጠት የምንችለው ግን መጀመሪያ እኛ ውስጥ ሲሞላ ነው ራሳችንን ስናውቅ ነው ራሳችን ስንወድ ነው በቃ ሰውኮ ራስን መውደድ ማለት ሰልፊሽነትና ራስን መጠበቅ የተለያየ ነገሮች ናቸው ራሳችንን መጠበቅ ማለት ለምሳሌ አለ በተለይ ትዳስያ ለልጅ ለባል ለቤት ደግሞ በተለይ በዚህ ወጪ ዓለም ደግሞ ወጪ እንሰራለን ስለዚህ ራሳችንን መጠበቅበት ሰዓት የለንም ማረፍ እንኳን አንችልም አንዳንድ ጊዜ ማረፍ እንኳን አንችልም ያኔ እንደዛ ነው ልጆች ትንሽ ወለበሩ ሰዓት እረፍት እንኳን የለኝም በቃና አንዳንድ ጊዜ ማታ ላይ ከሶፋ ላይ ከተነስተን መተኛ እስከምንደክም ድረስ ነው የምንሆነውና ይሄ ደግሞ ትክክል አይደለም ለራሳችን ጊዜ መስጠት መቻል አለብንና ሰልፍ ኬር ሲል ሜንታሊ ኢሞሽናሊ ፊዚካሊ ስፒሪቹዋሊ ነው ይሄን ሁሉ ያጠቃልላል ማለት ነው ስለዚህ መጀመሪያ የራሳችንን ጤንነት እንኳን ጥንካሬያችንን እንኳን መጠበቅ አለብን የሚገባንን እንቅልፍ መተኛት መቻል አለብን እግዚአብሔር አለ እንቅልፍንም የሰራው ሴሎቻችን ሪጀነሬት እንዲያደርጉ ነው ስለዚህ ማረፍ መቻል አለብን በብዛት እንኳን በእኛ ካልቸር ያልተለመደ ቢሆንም ያ ሆቢ ነው እህቶቻችን መጽሐፍ የጻፈችው እንደምትለው አለ የተለያየ ነገር የሚያስደስተን ነገር በግላችን እና ያንንም ነገር መካድ ማለት አይደለም አሁን ሰልፍ ዲናያል ሲል እግዚአብሔርም ቃል የሚለው ምንድነው ኢየሱስ ክርስቶስን ስንቀበል ውስጣችን የተቀመጠ ዘር አለ ሌላ ደግሞ ከዓለም ይዘነው የመጣ ነው ነገር አለ ይሄ በቃ የስጋ ስራ የሚላቸው የተገለጹ ናቸው የሚላቸው አሉ አይደል ቅናት ክፋት ጃጅመንታል መሆን አለማመን ራሱ ኃጢአት ነው እግዚአብሔርን አለማመን አላለ እግዚአብሔር እንደሚገባ ለመፈልግም እኮ ኃጢአት ነው እና ለእግዚአብሔር ጊዜ አለመስጠት ምክንያቱም አሁን አሁን ትልቁ ችግሩ ይሄ ነው በቃ እናንተ ራሳችሁ ከሚገባው በላይ ጊዜ ስለምንሆን ለእግዚአብሔር ጊዜ የለንም እና ለእግዚአብሔር ይበቃ የሞተው ፍርፋሪው ነው የምንሰጠው ደክመን ደክመን የግድ አይነት ጸሎት ነው በቃ የምንጸልየው እና እግዚአብሔር በቃ ሰልፍ ዲናያል ሲለን
ራሳችንን መካድ ማለት መልካም ነኝ ነገሮችን ራሳችንን መተው ወይም ስለ ራሳችን ክፋት መናገር ራሳችንን ማልከምም አይደለም አይደለም ግን ለራሳችን ጊዜ ሰጥተን ግን እግዚአብሔርን በህይወታችን አንደኛ እንዲሆን ማድረግ ነው። የእግዚአብሔር በህይወታችን አንደኛ ሆነ ማለት ልጅ አናሳድግም ማለትም ውጪውተን አንሰራ ማለት አይደለም ግን በሚናደርገው ነገር ሁሉ እግዚአብሔር አንደኛ ሲሆን የእግዚአብሔር ቃል እንደሚለው ስንሰራ እንደ እግዚአብሔር ፍቃድ ስንኖር እንደ እግዚአብሔር ፍቃድ አለበለዚያ ግን የሚገርመው ነገር በህይወታችን ምንም አንደኛነት የሰጠናቸው ነገሮች አያረኩም አያረኩም በርካታ ይለው እንደክማለን እንጂ እርካታ ይለው ማዘይቶም ዘለይ በቃ ምክንያቱም ከእግዚአብሔር ያልሆነ ነገር ሁሉ እርካታ ይለው ብንሰበስበውም ብንሰበስበውም ዋጋ የለው ክሳት ነው የሚሆነው ስለዚህ አንሰራም ወይንም ልጃና ሳድግም ወይንም እንደዚያ እናደርግ ማለት አይደለም ግን ሁልጊዜ እግዚአብሔር የመጀመሪያው ነው ወይ ነው በቃ ያሰልፍ ዲና ራሳችንን እንኳን መካዳ አንችልም አንችልም በሰው በስጋው በራሱ ራሱ መካዳ አይችልም ራስን ለመካድ ወደ እግዚአብሔር መቅረብ ያስፈልጋል ወደ መንፈስ ቅዱስ መቅረብ ያስፈልጋል እግዚአብሔርን መጀመሪያ ማድረግ ማለት ወደ እግዚአብሔር መቅረብ ማለት ነው የኛ ለውጥ ከላይ ወደ ውጪ ከውጪ የሚመጣ ለውጥ አይደለም በመሮጥ የሚመጣ ለውጥ አይደለም በማገልገል ብዛት የሚመጣ ለውጥ አይደለም ቸርች በመሄድ ብዛት አይመጣም ለውጥ ለውጥ የሚመጣው ወደ እግዚአብሔር በመቅረብ ነው ለውጥ የሚመጣው እግዚአብሔርን አንደኛ ማድረግ ማለት እግዚአብሔር መፈለግ የእግዚአብሔር ቃል ምን ይላል እና በመጀመሪያ እግዚአብሔርን ስወድ እኔ እግዚአብሔርን ቃል ምን ይላል እግዚአብሔር አምላክን የተዛዙ ሁሉ መጀመሪያ ኢየሱስ ያለው ምንድነው በብሉይ ኪዳንም አለ ይሄ ነገር በአዲስ ኪዳንም ኢየሱስ እንደ ራስ እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ ውደድ አለ ከዛ በኋላ ነው ራስን መውደድ የሚመጣው ጓደኛን መውደድ የሚመጣው ስለዚህ እውነተኛ ፍቅር የሚጀምረው እግዚአብሔርን ከመውደድ ነው እና ኢየሱስ ክርስቶስ እግዚአብሔር ራሱ አንድ ልጁን እስኪሰጥ ድረስ ዓለምን እንዲወደደ ነው የሚለውና ያንን ፍቅር ሲገባል እኔ አሁን ያ በቃ በእግዚአብሔር ያለኝ ቦታ በእግዚአብሔር ያለኝ ቦታ ካወቅኩኝ በኋላ ነው እግዚአብሔር እንደሚወደኝ ስናቅ እውነተኛ በእግዚአብሔር መወደዳችን ስናቅ ከዛ በኋላ ከሰውም አልፈልግም ቦታችን እናቃለና ቦታዬ በቃ ቃል ነው የሰማይ የምድር ጌታ ወዶኛል እኔ በቃ ወዶኛል ልጁ ነኝ ስለዚህ የኔና ፍቅር ዛት ማች ከሰው ለማ ምን ሮጠው ነገር አለ ለምሳሌ ጊዜያችን ለቤተሰብ ጊዜያችን ለልጁ ሰጠን ከዛ የሚገባን ነገር ባላገኘን ቁጥር እንወድቃለን ወደ እግዚአብሔርን ግን አንደኛ ስናደርግ ሌላ ሁሉ በቃ it comes into place በቃ ይመጣል ራሱ ነው የሚመጣውና የፍቅር መጀመሪያ ሰው እግዚአብሔርን ሲወድ ራሱ መውደድ ይጀምራል እግዚአብሔር እንዳከበረ እግዚአብሔር ልጅ መሆኑን ሲያይ የተሰጠውን ስልጣን መኖሩን ሲያውቅ ከእግዚአብሔር ጋር ሲጣበቅ የሰው ህይወት እንደ እግዚአብሔር ቃል ከዛ በኋላ ኢቭን ቤተሰብን ማስተዳደር ቀላል ህይወትን መምራት ቀላል ይሆናልና የሚያስፈልገው ትልቁ ነገር በቃ ከእግዚአብሔር ጋር ክርስቲያን ዝም ብለን ጌታን ተቀብለን አምነን እንደ ዓለማዊ የሆነ ህይወት ኖረን መሞት ይቻላል አይ ቲንክ ያም ነው በብዛት የሚታዩ 70-80 በመቶ የሚሆነው እንደዛ ነው ያለው በቃ ህይወታችን ስንመለከተው በቃ በድካም ላይ ብቻ የተመሰረተ በቃ እግዚአብሔርን የማያስከብር ህይወት የምንኖረው በድካም ላይ የተመሰረተ በቃ ለመርካት እንሮጣለን ዓለም እንደሚሮጠው እንሮጣለን ግን አንረካ ምክንያቱም የሚያስፈልገው ዋንኛው ነገር በቃ እግዚአብሔርን ማወቅ ነው ወደ እሱ ስንጠጋ ሁሉ ነገር በሱ ውስጥ አለ በቃ የሚገርመው በክርስቶስ ውስጥ ነው ሁሉ ደስታ ያለው ሰላም ያለው በሱ ውስጥ ነው ረፍት ያለው በሱ ውስጥ ነው እርካታ ያለው በሱ ውስጥ ነው ስለዚህ አሁን ብዙ ልንል እንችላለን ብዙ ነገር ዲፋይን ማድረግ ይቻላል ግን አት ዘ ኢንድ ኦፍ ዘ ዴይ ምንድነው ሲባል ሰልፍ ዲናያል ማለት በቃ እግዚአብሔርን አንደኛ ማድረግና እግዚአብሔርን አንደኛ ስናደርገው ያ በቃ መሞት ያለ ምናው ሴትዮዋ ምንድነው ያለችው ውስጣችን በቃ ተቀምጦ ያለ ማንነት ያ ነው በቃ ያ ነው መሞት ያለበት እንጂ ሆቢያችን አይደለም ለራሳችንን ማሳረፋችን አይደለም ራሳችንን መጠበቃችን አይደለም ዲናይ ማድረግ ያለብን አለ ይሄ በቃ እግዚአብሔር በእኛው ውስጥ እንደሰራ በቃ በእግዚአብሔር ሐሳብ ላይ ከፍ ያለ ሐሳብ እግዚአብሔር እንዳንቀበል እንዳናምን የሚያደርግ ለእግዚአብሔር ጊዜ እንዳንሰጥ በቃ ለእግዚአብሔር ፍርፋሪ እንድንሰጥ እና ህይወታችን ሁሉ እንደዛ ይሆናል በቃ ግን ወደ እግዚአብሔር በቃ እግዚአብሔርን ስንፈልግ እስኪ ምክንያቱም ሶስተኛ ዮሐንስ ላይ እንደ በነገር ሁሉ እንዲከናወን እፈልጋለሁ ነው የሚለው እግዚአብሔር በነገር ሁሉ እንዲከናወንልን ይፈልጋል በቃ አባንደን ላይፍ አይደል የተተረፈረፈ ህይወት ሊስተቀል ነውና እንደ ክርስቲያን ስንኖር በዛ ህይወት ነው እንድንኖር የሚጠበቅብን አለበለዚያ ነፍሳችን ደግሞ እንሞታለን እንደማንኛውም ዓለማዊ ኖረን ነው የምንሞተው ማለት ነው ግን በእግዚአብሔር ስንሆን ግን
በቃ የሰላም ሰዎች መሆን እንችላለን። የእረፍት ሰዎች መሆን እንችላለን። ልጆቻችንን በፍቅር ማሳደግ እንችላለን። ቤታችንን በፍቅር መምራት እንችላለን። ምክንያቱም በቃ እኛ ውስጥ ያለው በዓለም ውስጥ ካለው የበለጠ መሆኑን የምንረዳው እግዚአብሔር ሁሉን ነገር በቃ በሱ ላይ ካረፍን በቃ ተደላድለን መኖር እንችላለን። We don't have to worry በቃ ስለምንም ነገር መጨነቅ የማንችልበት ደረጃ መድረስ ይቻላል በእግዚአብሔር ላይ በመታመን። ምክንያቱም ቃሉ የታመነ ነው፣ ቃሉ እውነት ነው። እረፉ እኔም አምላክ እንደሆንኩ እወቁ ይላል። ሰው ለማረፍ እግዚአብሔር አምላክ እንደሆነ ለማወቅ ብዙ መስራትን መድኃኒት አይደለም፣ ብዙ መድከምም መልስ አይደለም። አይደለም መስራት ያስፈልገናል። ስንፍና ለመናገር አለ መስራት ያስፈልግ፣ ሁላችንም እንሰራለን። ግን ያ እርካታ ሆኖ አላገኘሁትም። በግሌ መማር እርካታ ሆኖ አላገኘሁትም። መስራት ልጅ መውለድ ቤተሰብ መያዝም እርካታ አይደለም። የለም እርካታ ያለው በኢየሱስ ብቻ ነው። እና ኢየሱስን እናምናለን ማለት ቀላል ነው፣ ግን በዛ ህይወት ውስጥ መኖር እና በቃ ኢየሱስ በሰጠው በዛ በተተረፈረፈ ህይወት ውስጥ መኖር ይቻላል፣ ይቻላል። እና የግድ ልጆች ስላሉ ቤተሰብ ስላለን ላይፋችን ሁሉ ራሳችንን እንድና ያድርገን እግዚአብሔርን በቃ። ምክንያቱም ጊዜ የለንማ፣ ራሳችንን አንጠብቅም። መጸለያ ጊዜ የለንም ከእግዚአብሔር ጋር እንሄዳለን። ቤተክርስቲያን ቃል ሰምተን እንመጣለን፣ ግን በእምነት ስለማይወሃል አይጠቅመንም፣ አይጠቅመንም። ስለዚህ እኔ እንግዲህ ከራሴ ኤክስፒሪየንስ ሰው ከመናገር የሚችለው ከራሱ ነው መናገር የሚችለው። እና ብዙ ነገሮች ብዙ ዲፊኒሽን መስጠት ይቻላል፣ ብዙ እውቀት መናገር ይቻላል፣ ብዙም ተጽፎ ሊሆን ይችላል። ስለ ሰልፍ ኬር ምን ያውን ይሄን ሁሉ explain ለማድረግም ብዙ ራሴን እንዳ ብዙ አንብቤያለሁ። ግን አብዛኛው ጊዜ ደግሞ ሁሉም ነገር የሚመጣው ምንድነው በቃ መልስ የሆነው ኢየሱስ ብቻ ነው። በቃ መልስ የሆነው መንፈስ ቅዱስ ብቻ ነው ለኛ በቃ ረዳት ሆኖ የተሰጠን ከእግዚአብሔር ዘንድና በቃ ሌላ solution አላገኘሁለትም እኔ። ምክንያቱም ብዙ ዘመን በሩጫ ኖሬያለሁ፣ በድካም ኖሬያለሁ። በቃ ራሴን በጣም ከሚገባው በላይ አድክሜ አይቼዋለሁ በህይወቴ። ግን ያ ሁሉ እርካታ ሲሰጠኛል አልገኘሁትም። ምንም ነገር እርካታ የለም። እርካታ እውነተኛ እርካታ ያለው ቸርች በመሄድም አይደለም፣ ብዙ በማገልገልም አይደለም፣ በመሮጥም አይደለም። በጭራሽ ሰው ዘመኑ ሁሉ ቤተክርስቲያን ተመላልሶ ሮጦ እንደ ዓለማዊ ደክሞ ይሞታል አንድ ቀን። ግን እግዚአብሔርን በግል ማወቅ ያስፈልጋል። እግዚአብሔርን በግል ማወቅ ያስፈልጋል። በግል መገናኘት ያስፈልጋል። ለሱ ጊዜ መስጠት ያስፈልጋል። ህይወታችንን መመርመር ያስፈልጋል። እና ሰው መጀመሪያ ድካማችን ምንድን ነው ብለን ማወቅ ይቻላል። ሰው ድካሙን ካላወቀ፣ ችግሩን ካላወቀ ፈውስ ማግኘት አይችልም። ስለዚህ ራሳችን ራሱ ወደ መንፈስ ቅዱስ ባስጠጋው ጥሩ መንፈስ ቅዱስ እንኳን ችግራችን ያሳየናል። እና መጀመሪያ ምንድነው ያለው? ወደ እግዚአብሔር መቅረብ ሲጀምር መንፈስ ቅዱስ ለኔ ምንድነው ያለኝ? እኔ እንደማይሽ ራሽን እይ። እና ያ ለኔ ኮምፕሊትሊ በቃ ተርን አራውንድ ነው ያደረገኝ። ከዛ ምንድነው ስለኔ እግዚአብሔር የሚለው? ግን በቲዮሪ አቀዋለሁ፣ ግን ስላልኖርኩበት ኤክሰርሳይዝ ስላላደረኩ። እና ቃሉ የሚጠቅመን ምንድነው? ስንኖርበት ነው፣ ስናደርገው ነው። በቃ አለዛ ሰሚዎች ብቻ ትሆኑ ነው የሚለው አይደለም? ሰሚዎች ይቻላል። ቃሉን የምናደርግ መሆን መቻል አለብን። ስለዚህ እና እግዚአብሔር የሚለን ማንነታችንን ማወቅ ሰልፍ ሪስፔክት እንዲኖረን ያደርጋል። ሰልፍ ሪስፔክት ራሴን ሪስፔክት እንዳደርግ የእግዚአብሔር ልጅ መሆኔ፣ የእግዚአብሔር ልጅ በመሆኔ ደግሞ ማን ነኝ፣ የተሰጠኝ ስልጣን ምንድን ነው። እኔ እግዚአብሔር ፊት በእኔ ብርታት አይደለም ቀርቦ፣ እኔ ሙዴ ከፍ ዝቅ ስላለ እግዚአብሔር አይለወጥም። ሁል ጊዜ ያው ነው፣ አባቴ ብዬ ስጠራው ወይ ነው የሚለኝ፣ በቃ አለው ይለኛል ሁል ጊዜ። እና ይሄንን ማወቅ እግዚአብሔር ማን እንደሆነ ምን እንደሚል እኛ ከእግዚአብሔር ጋር ያለን ቅርበት ምንድን ነው። በቃ እንዲሁ የወደደን እኮ እሱ ነው። እኛ ምንም መጨመር የሚቀነስ ነው ነገር የለም። እርሱ በቃ ባለው በመጨረሻ ፍቅር ወዶናል ልጁን እስከ መስጠት ድረስ። አሁን እኛንን ወደ እሱ መቅረብ ወደ እሱ ፍቅር ስንገባ ራሳችን መውደድ ስንጀምር የሚገርመው ነገር አውቶማቲካሊ ነገራችን ሁሉ እየተለወጠ ነው የሚመጣው። ይለወጣል፣ በቃ ኑሯችን ይለወጣል፣ ቤታችን ይለወጣል፣ አመለካከታችን ይለወጣል። ምክንያቱም የሁሉ ነገር ሶርስ ያለው እሱ ጋር ብቻ ነው። ሰው ጋር የለም፣ በሰልፍ እውቀት የለም፣ በጥበብ የለም። ግን እግዚአብሔር ቃል ግን የታመነ ነው፣ በቃ እውነተኛ ነው። ቃሉ የሚለውን ነው በቃ ቃሉ የሚለውን ሁሉ ማድረግ የሚችል እግዚአብሔር ቃል። ስለዚህ እግዚአብሔር ቃል የሚለንን ነን እኛ፣ ሁኔታችን የሚለንን አይደለም። ሌላው ሁለተኛ ከእግዚአብሔር ቃል የምናየው ቦታ ምንድን ነው?
often so much misunderstanding me around with him, the wrong mode of it at the Turbomo, he was a child, ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታደርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ይላል። ስለዚህ እያንዳንዱ ለራሱ የሚጠቅመውን አይመልከት የሚለው ለራስ የሚጠቅም ነገር ማድረግ ሰልፊሽ እንደመሆን ለራስ የሚጠቅም ነገር ለሌላው ሁሉ ጊዜ ለሌላው ብቻ ማድረግ እንዳለብን ለራሳችን የሚጠቅም ነገርስና ኦ ይሄ ረክሰው ከሰዎች ልቅ ራስን እንደ በውደድ የሚታይበት ሁኔታ አለ እና ግን ራስን ስለመጣ አይደለም ይሄ ፓርቲኛው ራስን ስለመጣው ወይንም ለራስ ቦታ ስላለመስጠት አይደለም ይሄ ቦታ የሚያወራውና ይልቁንስ ይሄ እኛ ውስጥ ያለ ራሳችንን ስንቀበል ቀድም እንዳልነው ራሳችንን ስናከብ ለራሳችን ጊዜ ስንሰጥ በእኛ ውስጥ ያለ ይሉ የእግዚአብሔር ዘር እኛ ውስጥ ካለው ከዛ የሚገለጥ መልካም ነገር እንዳለ ስናመን እና ያንን ሞር በትክክል ስንንከባከበው ለሌሎች ምንጥቅም እንሆናለን። ግን ኮምፕሊትሊ ራስ ላንተ የሚጠቅም ነገር አታደርግ ወይንም ላንቺ የሚጠቅም ነገር አታደርጊ ማለት አይደለም። ወይንም ላንቺ የሚጠቅመው ነገር ጊዜ ካለሽ ወይንም በቃ እንጨርሻ ይኖ ያ ማለት አይደለም። እና እዛ ላይ ለሌሎች ቅድሚያ መስጠት የሚለው ይሄ ሐሳብ ራስን መሰረዝ እንዳልሆነ ራስን መተው እንዳልሆነ የኛም ኒድ ቫሊድ እንደሆነ የኛም ኒድ እግዚአብሔር ራሱ እኮ ያስቀመጠው ፍላጎት ነው ለውስጥ ያለው አይደል? እኔ ካንቺ የተለየው እኔ ደግሞ ካንቺ የተለየው የሆንኩባቸው በእነዚህ በናቹራል በምንኖርበት ማንነታችን በዚህኛው ማለት ነው የአንዱ ሰው ኢንትረስት ካንዱ ይለያል። ግን የኔን ኢንትረስት ሄንድ ማድረግ ግን ያ ለራሴ የሚጠቅመውን ማድረግ እንደ ኃጢአት ሊታይ አይገባም ወይንም እንደ ስጋ ላይ እንደማተኮር ሊታይ አይገባም። ሁሉንም ቀደም እንዳልነው በአግባቡ እስካደረግ ነው ድረስ ማለት ነውና I think lazy point la and indinessa masbo wen menesat allebet biye mamno mindinno ihe be drum yallo and chigir mindinno ihe men tru menfesawi neger bichalo tru yemil categorize yederege neger anything la siga mi derreg beqa ihe siga hat beqa makfu no siga matfu no selezi siga menaqne yallebet siga makadne yallebet siga ahun ya emilo የሃጢያት ኔቸር ነው you know what I mean የሃጢያት ኔቸር ለምሳሌ አክል እዛ ጥራቱ ላይ ታነሳውልች ጻፊዋ ዳዊት ለምሳሌ አክል እረኛ ይያለ ዘማሪ ነው በገና ይደረድር ነበር ማለት ሳኦል ጋም ሲያመጡት በገና እንዲደረድር ነው አይደል እንደ ይመጣው እና ግን ንጉስ ከሆነ በኋላ ሳኦልም ሲያስተድደው ዋሻ ሆኖ የጻፋቸው ነገሮች እናነባለን። ስለዚህ ይሄ ትልይ ያደረገውን ስጦታውን ዳዊት አልተው። ስለዚህ ዛሬ በሆነ ኑሮስ ጫና ስላለም ወይንም ስለሌሎች ብቻ ኢንተረስ መኖር ስላለም እግዚአብሔር በእኔ ውስጥ ያስቀመጠው መልካም ነገሮች መተውና መካድ አለብኝ ማለት አይደለም። you know ግን ዳዊት ደግሞ መሞት ያለበት ነገር አለ። ከዳዊት ፐርሰናሊቲ ስናየው መጽሐፍ ቅዱስ ላይ መተው ያለበት ነገሮች maybe ሙአሸቱ ሊሆን ይችላል ሰውን ከበራ ፓጥያቱ ሊያረግም ሄዱን ሊሆን ይችላል ቢትራየ ነገር you know በዳዊት መጽሐፍ ቅዱስ ያስተማራን ነገር እኛም በእኛ ነገሮች ልንሞትላቸው የሚገባ ነገሮች እነዛ ናቸው you know ቀናት ሙአሸቱ ነው ማስመሰል በቀውለተኛ ዓለም judgmental ቀደም ዳሽው ይሄ you know በቃ ሌሎች ላይ መፍረድ እና እነዛ ነገሮች ናቸው እና ስለዚህ በዚህኛው ሐሳብ ላይ እስቲ የምትዩ ነገር አንቺ እንስማ ለቀደም እንዳልነው እኛ ከእግዚአብሔር የተቀበልነው ማንነታችን ከእግዚአብሔር አደረ የተቀበልነው ነው። እኛ እንደውም እግዚአብሔር መንፈስ ነው ከአዲስ ኪዳን በኋላ እግዚአብሔር መንፈስ ውስጣችን ነው የሚኖር እግዚአብሔር ቤተ መቅደስ ናችሁ ነው የሚለው እግዚአብሔር ቃልና የእግዚአብሔር ቤተ መቅደስ ሆነን ይሄን ቤተ መቅደስ መጠበቅ መቻል አለብን። በጥን ጤናችንን መጠበቅ አለብን እንደሚገባው ማረፍ አለብን የሚያስደስቱን ነገሮች ማድረግ አለብን። ግን አሁን
እግዚአብሔርም ቃል የሚጠላው ምንድነው? ለምሳሌ ከእግዚአብሔር በላይ የምንወደው ነገር ነው የሚጠላው። ገንዘብ ለምሳሌ ሁለት ጌታ በህይወት መኖር አይቻልም። እንዴው ሁሉ ጊዜ እግዚአብሔር የመጀመሪያው ቦታ ልሰጠው ነው የሚወደው። በቃ የመጀመሪያው በሁሉ ነገርና እሱን መጀመሪያ ካደረግን ሌላው ነገር ሁሉ ሊገባ ይችላል። ምንም ችግር የለም። ኢምፖርታንት የሚያስፈልገን ነገር ማለት ጋር ራሳችንን መጠበቅ መቻል አለብን፣ ማረፍ መቻል አለብን፣ ጤናችንን መጠበቅ መቻል አለብን። እና የሚገባን የሚያስደስቱን ነገሮች ማድረግ ኃጢያት አይደለም፣ ኃጢያት አይደለም። ግን ትልቁ ነገር ምንድነው? ግን መጀመሪያ ማን ነው ነው የመጀመሪያው ጥያቄ። ማን ነው? ማን ነው መቅደም ያለበት ነው እንጂ እነኛ ነገሮች ያስፈልጉ ማለት አይደለም። እና ራሳችንንም ካልጠበቅን፣ ስጋችንን ካልጠበቅን እኮ ማገልገልም አንችልም፣ ልጅ ማሳደግ አንችልም፣ ስራ መስራት አንችልም፣ እግዚአብሔርን መጸለይ ማቻል ማንበብ ሰው ጤና ከሌለ ራሱን ካልጠበቀ። ስለዚህ በመጀመሪያ የሚመጣው ሰልፍ ኬር ነው። ሰልፍ ኬር ቅድምም እንዳልኩት ሁሉ ነገራችንን የሚያካትት ነው። የአእምሯችን ጤንነት የሚያስፈልገን፣ የስጋችን ጤንነት፣ ከእግዚአብሔር ጋር ያለን ግንኙነት፣ የሁሉ ነገር ይካተታል እዛ ውስጥ በቃ። እና ወደ አምስት ነገሮች ናቸው የሚካተቱ በሰልፍ ኬር ውስጥ። እና እነኛን ማድረግ እግዚአብሔር ይጠይቀናል አይደለም? እኔ ለሰጠን የመንፈስ ቅዱስ ማደሪያ ሲሆን ራሳችንን አክብረን እግዚአብሔርም እንዲገለገልብን እንዲጠቀምብን ረጅም ዘመንም እንዲጠቀምብን በህይወታችን ያለው አላማ ፉልፊል እንሆን ጤነኛ መሆን አለብን። በእርግጥ ጤናችንን እኛ አንጠብቅም፣ እግዚአብሔር ነው የሚጠብቀን። ምክንያቱም ይሄ ወልደ ቃለም ውስጥ እያለን ራሳችን መጠበቅ አንችልም። ግን የሚገባን ምሳሌ የተመጣጠነ ምግብ መብላት፣ ኤክሰርሳይዝ ማድረግ፣ እነኝ ለራሳችን ጊዜ መስጠት፣ እነኝ ተገቢ ናቸው። ስለዚህ ይሄ ሮንግ ነው፣ ሮንግ ቴዎሎጂ አለው ከልምድ እና ሁሉን እችላለሁ። ለምሳሌ ሲል ኃይልን በሚሰጠን በክርስቶስ ሁሉ ማድረግ እንችላለን። ግን አሁን ሶርሱን ማወቅ ነው አንደኛው። ማነው ያ ነው ጥያቄው። አንደኛው ክራይስትን የመጀመሪያ ቦታ ከሰጠን ጊዜ ሌላው ነገር ችግር የለውም። ዋናው ግን ከኢየሱስ የሚበልጥ መኖር የለበትም በህይወታችን። ለምሳሌ ሆቤ አለኝ ብዬ ሆቤን ብቻ ሳሳድን ለእግዚአብሔር ጊዜ ከሌለኝ ስራዬን አከብራለሁ። መስራት ስሩ ተብሏል። የስራዬ ላይ ብቻ ሆን የሚገርመው ነገር መጨረሻው ምን ቅጥር ዜሮ ነው። እግዚአብሔርን ካስቀደምኩ ግን ሌላው ነገር ሁሉ ይስተካከላል። በቃ ምክንያቱም የሁሉ ነገር ሶርስ እሱ ስለሆነ እንደ ክርስቲያን የምንለው ይህንን ነው። ምክንያቱም በፈለግነው መንገድ ብንዞር መጨረሻ ላይ በቃ መጀመሪያ መጨረሻ እሱ ነው። ግን እነኚህ ነገሮች ግን አስፈላጊ ናቸው እና ዲና እንድናረግ የተጠየቅነው ራሳችንን አይደለም፣ ወቢያችንን አይደለም፣ ረፍታችንን አይደለም፣ ሰላማችን የምንለው የሚጣሉ ብዙ ነገሮች አሉ። ይሄ ዲፌንሲቭ የምንሆንባቸውን ነገሮች ሰው ላይ ጃጅመንታል የምንሆንበትን ቅናት፣ የስጋ ስራ የተባሉት ሁሉ የተገለጡ ናቸው የተባሉትን እነኛን ነገሮች ነው ልንተው የተጠራ ነው። ስለዚህ አይ ቲንክ በዲስከሽን በሚኖረን ቅዳሜ በምንገናኘው በዛ ላይ ያው ከሁሉም ወገኖች ጋር በዚህ ርዕስ ላይ እንወያያለን እና ያው ራስን መጀመሪያ ማወቅ ራስን ለራስ ኬር ለማድረግ መጀመሪያ እኔን ማወቅ ራሴን አለብኝ እንዳልነው፣ ግን የኔ ይሄ ስሜቴ የሚለኝን እኔን ማወቅ ሳይሆን እግዚአብሔር የሚለኝን መጀመሪያ እኔን ማንን ያንን ማወቅ ያስፈልጋል። እና ስለዚህ ወደ ልባችን እንድናይ በቃ ወደ ማዳመጥ የውጭ ውጭውን ብቻ የሚያሯሩጠንን ሳይሆን ወደ ውስጥ እንድናይ በልባችን ያለውን እንድናውቅ ነው። ከዛም ደግሞ ማንኝ የሚለውት እና የኋላ ታሪካችንን ሁላችንም የየራሳችን ስቶሪ ያለን ይዘን የመጣ ነው። ሼፕ ያደረገ ወርልድ ፊልም የምንለው ዓለምን የምናይበት እይታችን ካደግንበት ይዘን የመጣ ነው። ስለዚህ የእኔ ታሪኬን ማወቅ አለብኝ። ዛሬ ፌስ ለማድረጋቸው ነገሮች ይኖ ለማወቅ እንዴት ሮሌት እንደማድረግ ከዛ ጋር ታሪኬን ሳውቅ ነው የእግዚአብሔር ቃል ጋር ማምጥቼ ይሄ እንደ እግዚአብሔር ቃል ነው ወይስ ይሄ ከቤተሰብ ያመጣሁት ነው፣ ይሄ ከአስተዳደግ ወይ ከማህበረሰብ ያመጣሁት ነው ብዬ የሚጣለውን መጣ ነው የሚችለው። ይህ ቆም ብ ለዚህ ሁሉ ምን ይፈልጋል? ሰው ቆም ብሎ ወደ ራሱ ማየት ይፈልጋል ማለት ነው። ፐርሰናሊቲያችን ነው። ከሆነ ነገር ዲቨሎፕ ያደረግነው ነገር ሊኖር ይችላል እና ይሄ እስከ እግዚአብሔር ቃል ጋር ይሄዳል ነው የሚለውን እና በእነዚህ ሁሉ ግን ራሳችንን ካየን በኋላ ወደ ራሳችንን ፎከስ እንድናደርግ እንዳለው ራሳችንን ለራሳችን ኬር ስናደርግ ሎንግ ወይ መሄድ እንችላለን። ካለበለዚያ ለሌላው ብቻ ብዬ የምኖር ከሆነ ብዙ መሄድ አልችልም።
and burn out one another. Even in the physically one cope better, okay, emotionally good. So with the destiny alone used to be the life turbum mata, turbumino, Zumbulo, Ruchini, one and again, you know. Can exhibit it? The Darachin enjoying the Narakifilica, the Jochachin enjoying the Narakifilica, eh, Minisaran enjoying the Narakifil, everything looking at all another exhibit, you know. But who exhibit and worship the Narago, Minarago, exhibit Kura, without living in Santa. Get a young Roman Ron Queen, you know, Betty, Madame Bizzo. A young Roman Ron Queen. You know, take care of your mistaken, mistakes, Yarrow, mistaken life in yet a lack of honor, examine a condemned stain. You know, I'm so merry with you, examine the little bit of let's see, what in the batch and dinner madness. And now, examine Bivaket, Bazile, more discuss another gun and Bazile, and then they got a lack as a while I am, it had mirrored another step, you must have another. Simple and discuss when I go, I sat in the law with all the dress on the radio, okay? Because I want a million other good in middle and head on and enough. Just come as Charles Hatching the 15 and in between the color here, very nice. I'm sorry. I'm going to suck on the shoes, you like. I'm going to make a little One now you mean some own nagger? Come not guard my wahed. Naya. Verdi nagger as Felgenia Rialaso? And you wish Salaragan with China go to way what I can I won. Slaff a legnacho which I met. Bonus me Xavier Nagger, you better say to set and be honour. Unquan, Xavier is in the cabal, but I'm not in the tech of Berlin. Whether Suk Arvan, but I'm not on the Macabal and Levin. Every day life action, but I would see a little macabanaka suga, the macabana, but only so soon. And now, seeing in a group slaffer legna to salam slaffer legno, or often slaffer legno, abandoned your own life in slaffer legno, which are Zimbabwe and grab another go. Eat a yika, or a ziavir macabana, the nakarbulachin macabanichal. It's available now. But I go, he said, I know it's available. Good. Hidden Macabre, but I'm not most sedent in Yan. But I love him, but I'm not most sedent in enough. Or Latin Macay, a man fell to go under the area yakana, Rasachin come in Nako at a yakana. A yak at a young and Dachin to come at you mintino, mess fell to the mintino, a ill batch into the town mintino, less old man in a grown other mintino. You can better be another mintino, yak at a batachin saloon. Good and didn't agree fell to that. Nagran with a Zakar, what is a gauze of Ankarawan, what is Zakar Macabich, Kabziari, you know, but I'm not Macab, Yanya Madre in Chalalana. Yan life exercise Madre in Chalalana. Our name and must mark with Chidel. So which in Miss Kermit must mark with Chabaki Midel. Mintino Mufeliga, what is Yavi Karamacabich? What is Zufan Karamacabich? Judge Sadder give me such a You may spell the gun in a girl because you got a cabbage and I left. Amen. No matter who had the government. Get high five. Nelson set off for green, he asked the mother. Let every girl who got out of all our gang. Sit up a grow, some real thing. Sit up a grow, some real thing. Sit up a grow, some real thing. Sous-titrage Société Radio-Canada